በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 22 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ማዕድን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። አሜን። መዝሙረ ዳዊት መዝሙር 90 በልዑል እግዚአብሔር ረድኤት የሚያድር ሰማይን በፈጠረ አምላክ ጽላሎት ረድኤት ተጠብቆ የሚኖር እግዚአብሔር አንተ አምባ መጠጊያዬ ነህ ይለዋል። አምላኬና ረዳቴ አምንበትማለሁ። ከአዳኝ ወጥመድ እሱ ያድነኛል፣ ከሚያስደነግጥ ነገር። በገቦ ረድኤቱም ከመከራ ይጋርድሃል፣ በክንፈ ረድኤቱም ተጠብቀህ ትኖራለህ። ቸርነት እንደ ጋሻ ይከብብሃል፣ ከሌሊት ግርማ የተነሣ አትፈራም። በቀን ከሚወረወር ፍላጻ በጨለማም ከሚሄድ ሥራ ከአደጋና ከቀትር ጋኔንም በአጠገብህ 1000 ይወድቃሉ፣ አእላፍ በቀኝህ፣ ወደ አንተ ግን አይቀርቡም። ነገር ግን በዐይኖችህ ታያለህ፣ የኀጥኣን ፍዳቸውን ታያለህ። አቤቱ አለኝታዬ አንተ ነህና መጠጊያህ ከፍ ያለውን አደረግህ። ክፉ ነገር ወደ አንተ አይቀርቡም፣ መቅሰፍትም ወደ ቤትህ አይገባም። መላእክቱን ስለ አንተ ያዛቸዋልና በመንገድህ ሁሉ ይጠብቁ ዘንድ በእጃቸውም ያነሱሃል። እግርህ በድንጋይ እንዳትሰናከል በተኩላና በእባብ ላይም ትበረታለህ። አንበሳንና ዘንዶውንም ትረግጣለህ። በእኔ አምኗልና አድነዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራው ጊዜ ከእርሱ ጋር አለሁ። አድነዋለሁ አከብረውማለሁ፣ ረዥም ዘመናትን አጠግበዋለሁ፣ ትርግናዬንም አሳየዋለሁ። አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘውትርም ለዘላለሙ አሜን። አዲስ አድርገኝ ዛሬም አሮጌ ነኝ፣ ቃልና ተግባሬ አንስማማም ያለኝ